አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሞች ወንድሞች ሰላም ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ወንድሙ ሁሴን ዑመር ነኝ። ከኢስላም አፕሊኬሽኖችን ክታቦችንና መጽሐፍቶችን ማውረጃ ቴሌግራም እና ዩቲዩብ ቻናል ኢንሻአላህ ዛሬ ሁለት አፕሊኬሽኖችን አስተዋውቃችኋለሁ። አዳዲስ የሆኑ የተዘጋጁ ማለት ነው። ሁሴን አፕ ቲዩብ ብላችሁ ቻናላችንን ማግኘት ትችላላችሁ። ከቴሌግራምም ከዩቲዩብም አለ። ኢንሻአላህ ወደ ቀጥታ ወደ አፕሊኬሽኖቹ ስንሄድ በኡስታዝ አብዱል ሶመድ መሐመድ ኑር ሽሩጡ ላኢላሃ ኢለላህ ወነዋቂድ አልኢስላም የሚለው ኪታብ፣ ይህ ፊት ለፊት ላይ የሚታዩት ኪታብ በ25 ክፍሎች የተቀራ አለ። ያለምንም ኢንተርኔት ኪታቡን ለመቅራት ያስችላል። የምትፈልጉት ክፍል ስትከፍቱ ይቀራላችኋል። ረህማን ራሒም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ አለይሂ ወሰለም። እንግዲህ ኢንሻአላህ ዛሬ አዲስ ኪታብ እንጀምራለን። እሱም ምንድን ነው? ሽሩጡ ላኢላሃ ኢለላህ ወነዋቂድ አልኢስላም ተሊፍ ፈዲለተ ሼክ። ይህንን ኪታብ ነው ማለት ነው ኢንሻአላህ የተዘጋጀላችሁ። በ 25 ክፍሎች ያለምንም ኢንተርኔት እንዲቀራ ተደርጎ ነው የተዘጋጀው። ይህን ኪታብ አውርዳችሁ መጠቀም ትችላላችሁ። ሁለተኛ ላይ ሁጥባ ኦሮምኛ ቋንቋ ለምትችሉ ሁጥባ በ 42 ክፍሎች በሼህ አብዱል ከሪም አህመድ የጁምአ ሁጥባ ተዘጋጅቶላችኋል። ሁሉም ያለ ኢንተርኔት ይሰራሉ። ሁሉ አውርዳችሁ ማዳመጥ ትችላላችሁ ማለት ነው። ስለዚህ እነዚህ ሁለት አፖችን ከቴሌግራም ግሩፓችን ላይ ማውረድ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አፕሊኬሽን ማሰራት ለምትፈልጉ በስልክ ቁጥር 0935830115 ልታናግሩ ትችላላችሁ። ቪዲዮውን ሻር አድርጉ።